ዘመናትን ከውጭ ጠላት ራሱን ሲከላከልና ወራሪ ኃይልን ሲመክት የነበረው ኢትዮጵያዊ ህዝብ ዛሬ ላይ በውስጥ ሰላም ማጣት እየታመሰ ይገኛል። በተለይም የሰላም ጦቱ በወንድማማች ህዝብ መሃል የሚነሳ መሆኑ ነገሩን ለያዥ ለገናዥ አስቸጋሪ አድርጎታል። ለወትሮ በልዩነት ውስጥ አንድነትን በማንጸባረቅ ዓለምን የሚያስደምም የኑሮ ዘይቤ የነበራት ኢትዮጵያ ዛሬ ላይ የሰላሟ መደፍረስ የገጽታዋ መጠልሸት ስጋት ሆኗል። ምንም እንኳን መንግስት በ2011 በጀት ዓመት ሪፖርቱ የውስጥ ግጭትን ቀንሻለሁ ቢልም የሀገር ሽማግሌዎች ችን ከማደራጀት እስከ ሰላም ሚኒስቴር ማቋቋም እንዲሁም የማንነትና የድንበር አጣሪ ኮሚሽንን እስከ ማቋቋም የደረሰ እርምጃ ቢወስድም አሁንም እዚህም እዚያም ያሉትን የእርስ በርስ ግጭቶችን ማስቆም አልተቻለም። ባለፉት ጥቂት ቀናትም በአማራ ክልል ጭልጋ አካባቢ በቅማንት ብሔረሰብ አባላት ላይ ጥቃት ስለመድረሱ ተሰምቷል። ጥቃቱ እየደረሰ ያለው በአማራ ልዩ ኃይል አማካኝነት ነው ይላሉ አስተያየታቸውን ለአሃዶ የሰጡ የአካባቢው ነዋሪዎች። አረጋውያን፣ ህጻናት፣ ሴቶችና ወጣቶች የጥቃቱ ዋነኛ ሰለባ መሆናቸውንም ያስረዳሉ። ግጭት ተነሳው የማንነት ጥያቄ የጠየቀው ቅማንት ህዝብ የመረጣቸው ኮሚቴዎች ነበሩ። እነዛ ኮሚቴዎች ለምን ጠየቃቸው ተብለው እነሱን ማሳደድ ተጀመረ። ኮሚቴዎቹም ህጋዊና ህግን መሰረት ያደረገ ጥያቄ የነበረው ግን ማንነትን ጥያቄ ለምን ትጠይቃላቸው በሚል ህዝብ የመረጣቸውን ኮሚቴዎች ማባረርና ማሳደድ ማሰር መዝገብ ሲጀመር የመረጥናቸው ኮሚቴዎቻችን ለምን ይታሰራሉ ማሳደድ ይቁም በሚል ሰዓት ላይ ህዝቡ ከህብረተሰቡ ላይ ያው ጥይት ተኩስና ያው በህፃን ላይም በአረጋውያን ላይም በሴቶች ላይም ያው ግድያ እየተፈጸመ ከቤታቸው እየተቃጠልን ቆይን። እስካሁን ድረስ ከቀናት በፊት ያው ውጊያ ነው። እኛ አልጋ ስር ነን፣ የምናየው ነገር የለንም። ተዘግተን የነበርነው ዛሬ ነው መንቀሳቀስ የጀመርነው። የሞተ ሰው ብዙ ሰው አለ። የሞተ ሰው ማ ተቆጥሮ እኮ አይዘለቅም በየቦታው ስለሆነ ያው እንግዲህ እኔ ፋኖ ነው ልዩ ኃይል ነው የሚባል ከህብረተሰብ ከገበሬ ጋር ነው የገጠሙ ከህብረተሰቡ ጋር እንጂ ያው በባለፈው በተደረገው ድርጊት ህብረተሰቡ ልዩ ኃይልን አልፈልግም የሚል አዝማሚያ አለው። ስለዚህ በዛ የተነሳ ያው አሁን ልዩ ኃይል ገባ በየቦታው ይዘይ እየፈተሸ ሲወጡ እኔ ምን አይነት ትንኮሻ እንደሚያደርጉ እንጃ። እኔ መኖር ሳይሆን እኛ የምንኖረው በቃ እኔ እንጃ፣ በጣም ይከብዳል። በተወለድንበት ያደግንበት በምንኖርበት ሀገር ላይ ልክ እንደ ሌላ ዜጋ ተቆጥረን ሰው በነጻነት ገበያ መሄድ አይችል። ምንም አይነት በማህበራዊም በኢኮኖሚያዊም በስነ ልቦናም ተጎድተን ነው እኛ አሁን ያለ ነው። ባሳለፍነው 2011 ዓ.ም የቅማንት ብሔረሰብ በሚገኝባቸው አውራጃዎች የትምህርት አገልግሎት ተቋርጦ እንደነበርና በዚህም ከ47,000 በላይ ተማሪዎች ከትምህርት ገበታቸው መስተጓጎላቸውን የሚናገሩት የቅማንት ዴሞክራሲያዊ ፓርቲ ሊቀመንበር አቶ አበጀው ወርቅነህ ናቸው። የቅማንት ብሔረሰብ መገልገያ የሆኑ ተቋማትን ቅጥር ግቢና ትምህርት ቤቶች ለአማራ ልዩ ኃይል በማረፊያነት የተሰጡ በመሆናቸው በዘንድሮ ዓመትም ትምህርት የማይታሰብ ሆኗል ይላሉ። ይህ በመሆኑም የክልሉ ልዩ ኃይል ከአካባቢው እንዲወጣ የተጠየቀ ሲሆን ልዩ ኃይሉ ግን ለመውጣት ፈቃደኛ ባለመሆኑ ከአካባቢው ገበሬ ጋር ግጭቱ መጀመሩን አቶ አበጀው ገልጸዋል። ህዝብ ያወቀው የአሁኑን ግጭት ቢሆንም በክልሉ ልዩ ኃይል እየተፈጸመ ያለው ግድያ ከጳጉሜ 3 2011 ዓ.ም ጀምሮ መሆኑን አቶ አበጀው ለአሃዱ ተናግረዋል። ጳጉሜ 3 መደበኛ የሆነ ሙሉ ቀኑን ከፍተኛ የሆነ ጦርነት በገጠር ቀበሌዎች በተለይም ጨንጮቅ፣ አንጓባ፣ ቡላጌ፣ ቤዛው በሚባሉ የገጠር ቀበሌዎች ላይ ከፍተኛ የሆነ የተኩስ ልውውጥ ተደረገ። የሰው ህይወትም አለፈ። ህጻናት፣ እናቶች ሁሉ ሳይቀሩ ናቸው የሚጎዱት። እንግዲህ ይሄ የተኩስ ልውውጥ የሚደረገው አርሶ አደር ቀዬ ላይ ነው፣ ገጠር ላይ ነው። በተመሳሳይ መስከረም 10 አውራዳ በሚባል የገጠር ቀበሌ ላይ በተመሳሳይ ሙሉ ቀኑን የዋለ ተኩስ ተዋለ። ውጡልን፣ አትውጡም ነው፣ አንወጣም፣ ውጡልን ነው። እንግዲህ ከሰው ቤት ዘለሽ ገብተሽ አልወጣም አትይም። እየተደረገ ያለው ነገር ደግሞ ይህ ነውና መስከረም 10 ከፍተኛ የሆነ ጦርነት ነው የተካሄደው። እንግዲህ ጦርነቱ በአርሶ አደርና በመንግስት ታጣቂ ኃይል ነው ጦርነቱ የሚካሄደው እና ከመስከረም 15 ጀምሮ እስከ ዛሬ ድረስ በነጋዴ ባህር፣ በግንት የሚባሉ የገጠር ቀበሌዎች፣ የሆማሪያን በሚባሉ የገጠር ቀበሌ፣ በጭልጋ ወረዳ አይከል ከተማ ውስጥ ከፍተኛ የሆነ የተኩስ ልውውጥ ነበረ። ከፍተኛ የሆነ ያለምንም መቋረጥ ሙሉ ቀኑን ጦርነት ነበረ። በጣም በርካታ ወገኖቻችን አልፈዋል። በ1999 ዓ.ም በተካሄደው ሀገር አቀፍ የህዝብና ቤት ቆጠራ ሂደት የቅማንት ብሔረሰብ የሚባል የለም ተብሎ በብሔረሰቡ ላይ ቆጠራው ባለመደረጉ የብሔረሰቡ አባላት በውል ምን ያህል እንደሆኑ ማወቅ አይቻልም የሚሉት አቶ አበጀው፣ ሆኖም የብሔረሰቡ ተወላጅ ግን ከ2 ሚሊዮን በላይ እንደሚሆን ይገመታል ባይ ናቸው። እንግዲህ በውል በጣም በሚያሳዝን ሁኔታ ዋናው የቅማንት ህዝብም የማንነትን ጥያቄ እንዲያነሳ ከዛም አልፎ ደግሞ የራስ አስተዳደር ጥያቄም እንዲያነሳ ነው ምክንያት የሚሆነው ይሄ ነው። በ1999 የቅማንት ህዝብ በኢትዮጵያ ቤቶችና የህዝብ ቆጠራ በሚካሄድበት ወቅት ቅማንት እንደ ቅማንት ተክዶ ቅማንት የለም ተብሎ ነበር የተቆጠረው እና ከዛን ጊዜ ጀምሮ አልተቆጠረም። ነገር ግን ግምታዊ በሆነ የዳሰሳ ጥናት ግን ከ2 ሚሊዮን በላይ ሊሆን የሚችል ህዝብ ነው። ካለፈው አመት መስከረም ወር ጀምሮ ከ91,000 በላይ የብሔረሰቡ ተወላጆች ተፈናቅለው እንደሚገኙና ምንም አይነት የሰብአዊ እርዳታ እንዳያገኙ መደረጉን አቶ አበጀው ለአሃዱ ተናግረዋል። ከ91,000
245 በላይ የሚሆኑ ዜጎች በ2011 መስከረም 20 ጀምሮ እስካሁን ድረስ ተፈናቅለው ወደ ቀያቸው ሳይመለሱ በቂ የሆነ የሰብአዊ እርዳታ ሳያገኙ መፈናቀላቸውንም ደግሞ ተክደው ክልል ነው የሚገኙት። የአማራ ክልል መንግስት እየተፈናቀሉ የቅማንት ዜጎችንም እንኳን ክዷል፣ ሰብአዊ እርዳታም እንዳያደርጉም ከልክሏል። ይህ ከ2 ሚሊዮን ይልቃል የተባለው የቅማንት ብሔረሰብ በመረጠው የአስተዳደር አካል ጥቃት እየደረሰበት መሆኑን የሚናገሩት አቶ አበጀው መንግስት በራሱ ህዝብ ላይ የሚያደርሰውን ጥቃት ሊያቆም ይገባሉ ሲሉ ያሳስባሉ። የቅማንት ህዝብ ይመራኛል፣ የሰላም የልማት ተጠቃሚ ያደርገኛል ብሎ በመረጠው የመንግስት አካል እየተጨፈጨፈ ያነሳውን ህገ መንግስታዊና ሰላማዊ የሆነ ጥያቄን በሀይል ለመርገጥ ጥያቄውን ለማስቀረት ለማስቆም ጥረት እየተደረገ ማንነት ቢሆን በሀይል ለማስቀየርም ጥረት እየተደረገ ያለውና እጅግ በጣም የህዝብ ንቀት ነው። እንደኛ እንደ ድርጅትም ቢሆን እንደ ግለሰብ መንግስት እንደ መንግስት ህዝብን ማክበር መቻል አለበት፣ ህዝብን በአግባቡ መምራት መቻል አለበት፣ የህዝብ አገልጋይ መሆን መቻል አለበት እንጂ ህዝብን መርገጥ መቻል የለበትም፣ ህዝብን ተኩሶ መግደል የለበትም። የቅማንት ማንነት አስመላሽ ኮሚቴ ሊቀመንበር አቶ ፍቃዱ ማሞ በቅማንት ብሔረሰብ ላይ የሚደረገውን ጥቃት የሚያስተባብረውና የሚያደርሰው የአማራ ክልል መንግስት ነው ባይ ናቸው። የአሁኑ ጥቃት ከግድያና ሴቶችን አስገድዶ ከመድፈር ባለፈ ግለሰቦችን በማገት ከፍተኛ መጠን ያለው ገንዘብ ለማስለቀቂያነት መጠየቅንም እንደሚጨምር አቶ ፍቃዱ ተናግረዋል። የሰለጠነው ይሄ በወታደራዊ ሳይንስ የሰለጠኑ በስያጋቸው ፋኖ የሚባሉ ሀይል በማስተማራት የታጠቁ ሀይሎችን ቅማንትን ህዝብ እየጨፈጨፉ ነው ያሉት። በሁሉም አካባቢ በተለይ ጭልጋ አካባቢ ነበር የሰነበተው። ሀብት ንብረት እየተዘረፈ ነው። ሰዎች ተገደው እየተደፈሩ ነው። ሴቶች፣ ህጻናት ሁሉ እየተገደሉ ነው። ተማሪዎች እየተገደሉ ነው። አፍነው ገንዘብ እየጠየቁ ነው። በአስገዳጅ ሁኔታ አስገድዶ በመሰወር 200,000-300,000 ከአንድ ግለሰብ እየጠየቁ ነው ያሉት። ይህን እንደሆነ ያስተባብረው መንግስት ራሱ ነው፣ የአማራ ክልል መንግስት ማለት ነው። ግጭቱ ያለበት ስፍራ የዳርቻ አካባቢ በሀገር መከላከያ ሰራዊት ቁጥጥር ስር ያለ ቢሆንም የቅማንትን ህዝብ ከሞት ንብረቱንም ከውድመት መታደግ አልተቻለውም ይላሉ አቶ ፍቃዱ። አሁንም የሀገር መከላከያ ሰራዊት በተለይም የአጋዚ ክፍለ ጦር የሚባለው ልዩ ኮማንዶ የሚባለው በቦታው ገብቷል አሉ። ግን እንትናቸው አሁንም ቢሆን ሚዛናዊ አይደለም። ወደ ቅማንት አካባቢ መጥተው የጦር መሳሪያ መትረየስ ስናይፐር ጠምደው ተቀምጠዋል። መሀል ላይ ደግሞ የጎበዝ አለቃው እና ፋኖ የሚመራው ሀይል የቅማንትን ቤት እንዳልኩሽ እያቃጠለ ነው ያለው። ሀብት ንብረት፣ ሱቅ፣ ድርጅት እየዘረፈ ነው ያለው። ምን ሀይ ማለት አልቻሉ ማለት ነው። የሆነ ሆኖ ግን ከዚህም በላይ የጉዳት መጠኑ እንዳይሰፋ ሚዲያዎችም ሚዛናዊ በሆነ መንገድ ዘግበውት የዓለም ህዝብ ማውቆት የሚመለከታቸው የፌዴራል መንግስት አካላት ደግሞ ጣልቃ ገብተው ጉዳዩን እንዲያረጋጉና መፍትሄ እንዲያስቀምጡ አስፈላጊውን እንትን እያደረግን ያለ ነው ማለት ነው። የቅማንት ህዝብ ከህወሀት ጋር ተቀናጅቶ የአማራን ህዝብ ለማጥቃት ያለመ ኃይል ነው ተብሎ በተሰራጨ የሐሰት መረጃ እየተሰዋ መሆኑን የሚናገሩት አሃዱ ያነጋገራቸው የአገው ብሔራዊ ሸንጎ የህዝብ ግንኙነት ኃላፊ አቶ ገብረ ህይወት ሙላው ናቸው። ሚዲያ አያውቅም የኛን ችግር። በነገራችን ላይ እነሱ የሚያውቁት አሁን አጠቃላይ የኢትዮጵያ ህዝብ አብዛኛው የሚያውቀው የቅማንት ህዝብ ለህወሀት ተላላኪ ሆኖ ጥፋት እየፈጸመ ነው፣ በቃ አማራን ለማዳት የሚሰራ ስራ ነው የሚመስለው። በፍጹም ግን እንደዛ አይደለም። መታወቅ ያለበት ነገር ይሄ ህዝብ ንጹህ ህዝብ ነው። የሚሞተው ራሱ የታጠቀ አይደለም፣ የታጠቀ ኃይል አይደለም፣ ንጹሀን ገበሬዎችን ነው የሚገልጽ። የሀገር መከላከያ ሰራዊት በህገ መንግስቱ የተጣለበትን የህዝብን ደህንነት የማስጠበቅ ኃላፊነቱን በአግባቡ እየተወጣ ባለመሆኑ የፌዴራል መንግስትም አስቸኳይ ምላሽ ሊሰጥ ይገባል ይላሉ አቶ ገብረ ህይወት። አስቢ፣ የመከላከያ ብሔር የለውም፣ ሃይማኖት የለውም። ለአንድ ሀገር ነው የሚዋቀው፣ ግን እንደዛ ጽንፈኛ የሆኑ የመከላከያ አመራሮች አሉ። እኛ አሁን እያልን ያለ ነው በዛ ያለው ማህበረሰብ ግን እያለ ያለው መከላከያ እያስገደለን ነው። በተለይ የማከላከያ ጽንፈኛ አመራሮች እና ወይ ይውጣልንና እነሱ ይጨርሱን ብቻቸውን። አሁን ግን ያ ህዝብ መከላከያ ላይ ብረቱን አያነሳም፣ ጣት አይስብም። እና መከላከያ ይውጣልንና እነሱ ብቻቸውን ይጨፍጭፉን፣ አለያ ግን ከጭፍጨፋ መከላከያ ሊያድነን ይገባል፣ ፌዴራል መንግስት ሊደርስልን ይገባል ነው የህብረተሰቡ አሁን አንገብጋቢው ጥያቄ። አሁን እየደረሰ ያለው ጥቃት የአማራን ህዝብ ለመከፋፈል ሆን ተብሎ የተቀመረ ሴራ ነው የምትለው የአማራ ወጣቶች ማህበር የባህር ዳርና አካባቢው አስተባባሪ የሆነችው ወጣት ትህትና በላይ ናት። ቅማንት አማራ አንድ ህዝብ ነው እና በእነሱ የሚደረግ ሳይሆን እየተደረገብን ያለው ሌላ አካል፣ ሌላ ይህ አክራሪ ቡድን እና ሌላ አካል ደግሞ መክረው ለማጥቃት ሆን ብሎ አማራውን ለመከፋፈል የሚጠቀሙበት ዘዴ እንደሆነ ነው የምናስበው እኛ ማለት ነው። እና ሀይል አሰባስበው ሌላ ሰበብ ለመፍጠር አማራው ላይ ችግር ለመፍጠር እርስ በርሱን ለማባላት የሚያደርጉት እና በቲፒኤልኤፍ የሆነ ያለ ነገር ነው አሁን የተፈጠረው ችግር። የአማራ ወጣቶች ማህበር ከጥቃቱ ጀርባ የክልሉ መንግስት ሳይሆን የህዝባዊ ወያኔ ሀርነት ትግራይ ወይም ህወሀት እጅ አለበት ብሎ እንደሚያምን ወጣት ትህትና ትናገራለች። ቅማንትና አማራ አንድ ህዝብ፣ አንድ ቋንቋ ያለን፣ አንድ ማንነት ያለን አማራ ቢባል ማንነት ያለን እንጂ የተለያየ ህዝቦች አይደለንም።
ይህ ችግር ደረሰ የምንለው በቲፒኤልኤፍ ነው። የህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት ከቅማንት ብሔረሰብ ጥቃት ጀርባ እጁ አለበት መባሉ መሰረተ ቢስና ተራሉ ባልታ ነው ይላሉ የትግራይ ክልል መንግስት ኮሚኒኬሽን ኃላፊ ወይዘሮ ሊያ ከበደ። የትግራይ መንግስትን ስም ለማጥፋት የተሰራጨ ሐሰተኛ መረጃ ነው ብለውታል። እነዚህ ሁለቱም አልዋልታ ናቸው ብዬ ነው ማስበው። በተለይ አማራ ክልል መንግስት ቅማንት የሚፈጠሩ ችግሮችም ሊሆን ይችላል እርስ በርስ የሚፈጥሯቸው ችግሮችን ዋነኛው ተጠያቂ ሶስተኛ ወገን ነው ብለው የሚያነሱ ችግራቸው ወደ ውስጥ አለማየትና ከችግራቸው ለመውጣት ያላቸውን የቁርጠኝነትን ማነስ ውስጥ ችግርን የራሱን እድፍ ሳያነሳ የሌላ እድፍን ለማንሳት የሚሞክረው አካሄድ እንደሆነ ነው ለእኔ የሚረዳኝ። ምክንያቱም በተደጋጋሚ የሚያነሳው ሀሳብ ስለሆነ ይህንን ሀሳብ ደግሞ መፍትሄ የሚያመጣ አይደለም። ምክንያቱም ከዚህ በፊትም ስንት ጊዜ ሶስተኛ ወገን እስካሁን ራሳቸው ውስጥ የሚነደው እሳት ማጥፋት አልቻሉም። ከሌላ የሚመጣ ጥቃትም ቢሆን መከላከል የሚችሉት የራሳቸው የውስጣቸውን ችግር አይቶ መፍታት ሲችሉ ነው። ስለዚህ ይህንም ሆን ተብሎ ከዚህ በፊትም ሲነዛ የነበረው የትግራይ ህዝብን ለማዳከም የትግራይ መንግስትን የሌለ ጥላሸትን ቀብቶ የሌለ ስምን ሰጥቶ ከኢትዮጵያ ብሔር ብሔረሰቦች ህዝቦች ጋር ለማጣላትና ለማራራቅ የተደረገ ፕሮፓጋንዳ እንጂ መሰረተ ቢስ ነው የሚል ሀሳብ ነው ያለኝ። ተጨባጭ መረጃም ሊመጣለት አይችልም። አሃዱ ሬዲዮ በጉዳዩ ላይ ተጨማሪ መረጃ ለማግኘት ወደ አማራ ክልል የሰላምና ደህንነት ግንባታ ቢሮ ኃላፊ ያደረገው የስልክ ጥሪ አልተሳካም። ሆኖም የቢሮ ኃላፊ አቶ አገኘው ተሻገር ለአማራ መገናኛ ብዙሃን ድርጅት እንደተናገሩት ግጭቱ የተቀነባበረው የለውጡ አደናቃፊ በሆኑ አካላት ነው ብለዋል። ይህን ችግር የፈጠረው የጽንፈኛ የቅማንት ኮሚቴ ነው። በአጠቃላይ የዛ አካባቢ ነዋሪ ህዝብ ወደ ሰላም ለመመለስ አካባቢ ሰላም እንዲሆን ወደ ተረጋጋ ህይወቱ ለመግባት ፍላጎት ነበረው። ነገር ግን ይሄ ኃይል ወደ ሰላም ጉዳዩ እንዲመጣ አይፈልግም። ምክንያቱም ተልእኮ ተቀብሎ ነው የሚንቀሳቀሰው። ይህንን ግጭት የሚመሩት ከኋላ ሆነው በፋይናንስ በጦር መሳሪያ እና በሎጂስቲክስ የሚመሩት የዚህ ለውጥ እንቅፋት የምንላቸው ኃይሎች ከኋላው ያሉበትና ስፖንሰርድ የሆነ ግጭት ነው። በዚህ ምክንያት ግጭቱ እንዲቆም እና እንዲበርድ አይፈለግም። ቀደም ሲል የቅማንት ዴሞክራሲያዊ ፓርቲና የአገው ብሔራዊ ሸንጎ የልዩ ኃይሉ በአካባቢው መኖር ለቅማንት ህዝብ ያልተዋጠለት በመሆኑ ከአካባቢው እንዲወጣ በሚል የተፈጠረ ግጭት መሆኑንና የቅማንት ህዝብ ልዩ ኃይሉ በአካባቢው እንዲቆይ ፍላጎት እንደሌለው መናገራቸው ይታወሳል። ይሁን እንጂ የአማራ ክልል የሰላምና ደህንነት ግንባታ ቢሮ ኃላፊ የክልሉ ልዩ ኃይል በአካባቢው መኖር የግድ ነው ብለዋል። ልዩ ኃይሉ በአካባቢው የሚኖረው ቆይታ ወደፊት የሚቀጥል መሆኑን በመግለጽ ይህንን ለመቋጠር አሁንም ድረስ ከተማ ውስጥ የክልላችን ልዩ ኃይል ፖሊስ አለ፣ መከላከያም አለ። አንደኛው ፍላጎት ልዩ ኃይል ፖሊስ እዛ አካባቢ እንዳይኖር ነው። ልዩ ኃይል ፖሊሱ ከዛ አካባቢ አይወጣም፣ ወደፊትም አይወጣም። አሁንም እዛው ነው ያለው። ልዩ ኃይል ፖሊሱን በማጠናከር ድጋፍ በማድረግ አካባቢው ወደ ነበረበት ሰላም እንዲመጣ ስራ እየሰራ ነው ማለት ነው። ህብረተሰቡን ከጸጥታ አካሉ ጋር የማጋጨት ስራ ተሰርቷል የሚሉት አቶ አገኘው የጥቃቱ ጠንሳሽ የተባሉ አካላትን በጥንቃቄ ከህብረተሰቡ ነጥሎ እርምጃ ለመውሰድ በክልሉ ጸጥታ አካላት በኩል ዝግጁነት እንዳለ ተናግረዋል። በተጨማሪም የቅማንት ህዝብ ያነሳው የማንነት ጥያቄ ተመልሷል፣ የተቀረው የራስ አስተዳደር ጥያቄ በቀጣይ ለመፍታት እንሰራለን ብለዋል። ህብረተሰቡ ያነሳው የማንነትና ራስ አስተዳደር ጥያቄ ግን የማንነት ጥያቄው ተመልሶ ያደረ ነው። የራስ አስተዳደር ጥያቄው ግን ለመመለስ አሁንም ቢሆን የክልሉ መንግስት ከአካባቢ ተወካዮች፣ የሀገር ሽማግሌዎችና ከሚመለከታቸው አጋራት ጋር እየሰራ ነው ያለው። የዚህ ዓመት ቁልፍ ስራችን እዚህ አካባቢ ያለውን ችግር በዘላቂነት የመፍታትና ህግ የማስከበር ስራ ይሆናል ማለት ነው ስራችን። ባለፉት ጥቂት ዓመታት ሀገሪቱ ከ2.5 ሚሊዮን በላይ ዜጎቿ ተፈናቅለውባታል። ለዚህ ደግሞ የእርስ በርስ ግጭት ዋነኛ ምክንያት ነው። ለጥቂት ጊዜያት ጋብ ብሎ የነበረው የእርስ በርስ ግጭት ዳግም ያገረሸበት ይመስላል። በሀገሪቱ ዘላቂ ሰላምን ለማስፈን የፍትህ ስርዓቱን ማጠናከር ብሎም የህግ የበላይነትን ማስከበር ላይ መንግስት በትኩረት ሊሰራበት እንደሚገባ የፖለቲካ ምሁራን ይመክራሉ።